ቲክቶክ ወይም ዩቲዩብ መጀመር ፈልጋችሁ ነገር ግን ቪዲዮ ኤዲት ማድረግ አቅቷችሁ ላቆማችሁ ሰዎች ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮ ስልካችንን ብቻ በመጠቀም እንዴት ቪዲዮዎችን ኤዲት እንደምናደርግ አሳያችኋለሁ። ለዚህ ቻናልም አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ። ቪዲዮንም ላይክ በማድረግ ይጀምሩ። እንግዲህ ቤተሰቦች ስልኮቻችን ላይ እጅግ በጣም ብዙ የቪዲዮ ኤዲቲንግ አፖች አሉ። ከነዛ ውስጥ እንግዲህ አሪፍና እጅግ በጣም ለአጠቃቀም ቀላሉ ካፕከት ነው። እንግዲህ ካፕከትን በመጠቀም እጅግ በጣም ብዙ ቲክቶክ ቪዲዮዎች እንዲሁም የተለያዩ የዩቲዩብ ቪዲዮዎች ተሰርተዋል። እንግዲህ በዛሬው ቪዲዮ ካፕከትን እንዴት ከሀ እስከ ፐ እንደምንሰራ አሳያችኋለሁ ማለት ነው። ለጀማሪዎች የተዘጋጀ የቱቶሪያል ቪዲዮ ነው። በቅድሚያ እንግዲህ አፕሊኬሽኑን ዳውንሎድ እናደርገዋለን ማለት ነው። ለአፕ ስቶርም እንዲሁም ለፕሌይ ስቶር የሚሰራ አፕ ስለሆነ ለፒሲም ከፈለጋችሁ ፒሲ ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ግን ትኩረት የሚያደርገው የሞባይል ተጠቃሚዎችን ስለሆነ በቅድሚያ ፕሌይ ስቶር ላይ በመሄድ ካፕከትን ዳውንሎድ እናደርገዋለን። እንግዲህ እኔ በቅድሚያ ካፕከትን ዳውንሎድ አድርጌ ስለምጠቀሙ ነው ይሄን ያመጣልኝ። እናንተ ጋር ኢንስታል የሚል ምልክት ነው ይመጣላችሁ። ከዛም ኢንስታል ትሉታላችሁ ማለት ነው። እኔም በዛው አፕዴት አደርጋለሁ። እንግዲህ ካፕከትን ዳውንሎድ ካረገን በኋላ አፑን እንከፍተዋለን ማለት ነው። አፑን እንግዲህ ለመጀመሪያ ጊዜ ስትከፍቱት ይሄን የመሰለ ዩዘር ኢንተርፌስ ታገኛላችሁ ማለት ነው። ከላይ እንደምታዩት ፎቶ ኤዲተር፣ ቴክስት ቱ ኢሜጅ፣ አውቶካትና ካሜራ የሚል አማራጭ አለ። እንግዲህ ካፕከት ላይ ካሜራ የሚለውን አፕ በመጠቀም ቪዲዮን እዛው ላይ ሹት ማድረግ ትችላላችሁ ማለት ነው። እንዲሁም የተለያዩ ፎቶዎችን ኤዲት ማድረግ ትችላላችሁ። ሌላው አዲስ ያመጣው ፊቸር ደግሞ ከኤአይ ጋር በማገናኘት የተለያዩ ፕሮምፕቶችን በመጻፍ የምትፈልጉትን ፎቶ ጄኔሬት ማድረግ ትችላላችሁ ማለት ነው። እንዲሁም የተለያዩ የፕሮዳክት ፎቶዎችን እዚህ ላይ መስራት ትችላላችሁ። ዛሬ ግን የቪዲዮ ኤዲቲንግ ስለሆነ የማሳያችሁ በቅድሚያ እንግዲህ ክሬት የሚለውን በመጫን የምንፈልገውን ቪዲዮ እናስገባለን ማለት ነው። ኤዲት ማድረግ የምንፈልገውን ቪዲዮ ከስልካችን ላይ እንግዲህ በምታዩት መልኩ ስልካችን ላይ ያለውን በሙሉ ያሳየናል። ከዛም የምንፈልገውን ቪዲዮ አድ በማድረግ ኤዲት እናደርገዋለን። ለምሳሌ ይህን ቪዲዮ አድ ማድረግ ከፈለግኩ አድ የምትለዋን ምልክት በመጫን ወደ ኤዲቲንግ ታይም ላይኑ አስገባዋለሁ ማለት ነው። ሌላም ተጨማሪ ቪዲዮ አድ ማድረግ ከፈለግኩ የፕላስ ምልክቷን በመጫን ሌላ ቪዲዮም አድ ማድረግ እችላለሁ። ሌላው ደግሞ እንግዲህ ቪዲዮ ላይ በመጫን የምንፈልገውን ቦታ ብቻ በመምረጥ አድ ማድረግ እንችላለን ማለት ነው። እዛ ላይ ከት ማድረግ ካልፈለግን እዚሁ ላይ እንደምታዩት ክሮፕ የምትል ምልክት አለች። እሱን በመጫን በምታዩት መልኩ የምንፈልገውን ፓርት ክሮፕ አድርገን ማስገባት እንችላለን። እንግዲህ የመረጥኩት 3.9 ሰከንድ ነው። ከዛም የራይት ምልክቱን ስጫ እንደምታዩት የመቀስ ምልክት አለች። ይህ የመቀስ ምልክት እንግዲህ የሚጠቁመን ቪዲዮ ክሮፕ ተደርጓል የሚለውን ሲሆን እንደምታዩት እንግዲህ ሁለቱም ቪዲዮዎች ገብተዋል በምታዩት መልኩ። ሌላው ደግሞ እንግዲህ መጀመሪያ ያስገባሁትን ቪዲዮ እንደምታዩት ይሄኛው ሁለተኛ ላይ ያስገባሁት ስለቀደመው ቦታ ማስተካከል ስንፈልግ መጀመሪያ ያስገባሁትን ቪዲዮ በመጫን በምታዩት መልኩ ቦታ ማቀየር እንችላለን ማለት ነው። እንደምታዩት ቦታቸው ተቀያይሯል። እዚህ ጋር የምታዩት እንግዲህ የቪዲዮ ኤዲቲንጉ ታይም ላይን ነው። አሁን ከታች ወዳሉት እንሄዳለን። ከኤዲት ጀምሮ እነዚህም በሙሉ አሳያችኋለሁ ማለት ነው። አንድ ባንድ እናያለን። በቅድሚያ ከኤዲት እንጀምራለን ማለት ነው። ኤዲት የሚለው የመቀስ ምልክቱን በመጫን እዚህ ጋር እንግዲህ እጅግ በጣም ብዙ ነገሮች አሉ። በቅድሚያ ከስፕሊት እንጀምራለን ማለት ነው። ስፕሊት ወይም ከት በሚለው ማለት ነው። አሁን እዚህ ቪዲዮ ላይ የምፈልገው 5 ሰከንድ ከሆነ እንደምታዩት ከላይ የሰከንድ ምልክቱ አለ። 5 ሰከንድ ላይ ወስደውና ስፕሊት የሚለውን ስጫ ነው ቪዲዮን ይቆርጠዋል ማለት ነው። እዛም ይህን ፓርት የማልፈልገው ከሆነ ዲሌት የሚለውን በመጫን በቀላሉ አጠፋዋለሁ። እንደምታዩት ቪዲዮ 5 ሰከንድ ብቻ ሆኗል። ያጠፋሁትን ደግሞ ወደኋላ መመለስ ከፈለግኩ እዚህ ጋር የአንዶ ምልክት አለ። እሱን ስጫ ነው ቪዲዮ ወደኋላ ተመልሷል። አሁንም ደግሜ ስጫ ነው ወደ መጀመሪያው ተመልሷል ማለት ነው። እነዚህ ምልክቶች እንግዲህ የሚጠቅሙት ወደኋላና ወደፊት ለማድረግ ነው። ከዛም ኤዲት ውስጥ ሁለተኛ ላይ የምናገኘው ስፒድ ነው። እንግዲህ ስፒድ ላይ ብዙ ነገሮችን መጠቀም እንችላለን። ስፒድ የካፕከት ስፒድ 2 አይነት ሲሆን የመጀመሪያው ኖርማል ነው፣ ሁለተኛው ደግሞ ከርቭ ነው። ከርቭ ላይ እንግዲህ ስፒዱን እየፈጠነ ማቀዝቀዝ ወይም
እየቀዘቀዘ ማፍጠን የምንችልበትን የተለያዩ አማራጮች አሉ። እንዲሁም አራሱ ያዘጋጀልን ቴምፕሌቶች አሉ። ለምሳሌ አክል ሞንቴጅ የሚለውን ስጫነው ቪዲዮ በመተውት መልኩ እንዲሆናል። የተለያዩ ቴምፕሌቶች አሉ። በራሴ ማዘጋጀት ከፈለኩ ደግሞ ካስተም የሚለውን በመጫን እንደምትተውት ወደ ታች ማረግ የመጨረሻው 0.1x ነው። በጣም ስሎ እንዲሆን ስንፈልግ 0.1 ነው እናረጋው። አንድ ደግሞ የኖርማል ስፒድ ነው። ወደ ላይ ከፍ ባረግነው ቁጥር ደግሞ ቪዲዮአችን በጣም ይፈጥናል ማለት ነው። ስለ ስፒድ ራምፕ እጅግ በጣም ብዙ ማወቅ ያለባችሁ ነገር ስላለ ለብቻው ቪዲዮ ሰራላችኋለሁ። ለጊዜው ሪሴት ብለን ኦሪጅናሉ ላይ እንተዋለን። አሁን ጀማሮች ስለሆናችሁ ኖርማል የሚለውን ላሳያችሁ። ይሄኛው ከ0.1 እስከ 100x ነው። 0.1 እንግዲህ እጅግ በጣም ቪዲዮን ስሎ ለማድረግ ነው የምንጠቀመው። አንድ ደግሞ ኖርማል ነው። ከአንድ በላይ ደግሞ ቪዲዮ እየፈጠነ ነው የሚሄደው ማለት ነው። ለምሳሌ አክል 5 ላይ ሳረገው ቪዲዮ እጅግ በጣም ይፈጥናል። ባያችሁት መልኩ ቪዲዮን ፈጣን አርገናል ማለት ነው። ስለዚህ በዚህ መልኩ ነው የምንጠቀመው። ከታች ደግሞ ያለው make it smoother faster process እና better quality አለ። እኛ የምንጠቀመው better quality ነው። speed ስንጠቀም better quality ላይ ነው መሆን ያለበት፣ ምክንያቱም ቪዲዮ ስታክ እንዳይሆን ይጠቅመናል። እንግዲህ speedን በዚህ መልኩ አይተን ከጨረሰን ወደ ቀጣዩ እንሄዳለን። ቀጣዩ እንግዲህ ጀማሪ እንደመሆናችን ማወቅ ያለብን ትልቁና ወሳኙ ምንድነው ካልን ትራንዚሽን ነው። ከአንድ ቪዲዮ ወደ ሌላ ቪዲዮ የሚሄድበት ሙቭመንት ማለት ነው። እዚህ ጋር እንደምታዩት ይሄ ቪዲዮ ካለቀ በኋላ ሁለተኛው ቪዲዮ የሚገባበት ላይ አንድ ትንሽዬ ምልክት አለች። እሱን በመጫን የተለያዩ ትራንዚሽኖችን መጠቀም እንችላለን። አንድ ያልነገርኳችሁ ደግሞ ካፕካት ላይ የተለያዩ ኢፌክቶችን ለመጠቀም ግዴታ ኢንተርኔት ያስፈልገናል ማለት ነው። ያለበለዚያ እነዚህ ትራንዚሽኖች እንዲሁም የተለያዩ ሳውንድ ኢፌክቶች ሊሰሩልን ስለማይችሉ ዳታችንን ማብራት ግድ ይለናል። እንግዲህ እንደምታዩት የተለያዩ ትራንዚሽኖች አሉ። ኦቨርሌ፣ ካሜራ፣ ብለር፣ ቤዚክ ላይት፣ ግሊች፣ ዲስቶርሽን፣ እጅግ በጣም ብዙ ትራንዚሽኖች ነው ያሉት። ከቪዲዮአችን ጋር የሚሄደውን ከዚህ ውስጥ መርጠን አንዱን እናስገባለን። የተለያዩ ሲኒማቲክ ወይም አክሽን ቪዲዮዎችን ኤዲት ምናረግ ከሆነ ካሜራ ውስጥ ያሉት ትራንዚሽኖች እጅግ በጣም ስለሚያምሩ ከነሱ ውስጥ አንዱን መርጣለን። ከዛም ትራንዚሽኑን ካስገባን በኋላ በመተውት መልኩ ከታች የትራንዚሽኑን ቆይታ በሰከንድ መከፋፈል እንችላለን። እንግዲህ ቪዲዮአችን ላይ የምንጠቀመው ትራንዚሽን እንዲፈጥን ከፈለገን እንደምታዩት ሰከንዱን እንቀንሷለን። 0.2 ላይ ካረግን እጅግ በጣም ፈጣን ትራንዚሽን ነው የሚሆነው። ትራንዚሽኑ ደግሞ ትንሽ ቀዝቀዝ እንዲል ከፈለገን ሰከንዱን እንጨምራለን። ከታች አንድ ሰከንድ እናረጋለን። በዚህ መልኩ እንግዲህ እቺ የምታዩትን የማሏን ምልክት በመጫን ብዙ አይነት ትራንዚሽኖችን መጠቀም እንችላለን። ሌላ ደግሞ እጅግ በጣም ብዙ ቪዲዮዎች ታይምላይን ላይ ካለና ትራንዚሽኑም አንድ አይነት እንዲሆን ከፈለገን አፕላይ ቱ ኦል የሚለውን በመጫን ሙሉ ቪዲዮ ላይ አንድ አይነት ትራንዚሽን መጠቀም ትችላላችሁ። ኤዲት ውስጥ እንግዲህ ሶስተኛ ላይ የምናገኘው አኒሜሽን ነው። እንግዲህ አኒሜሽን ማለት ቪዲዮአችን ሲጀምርና ቪዲዮ ሲያልቅ የምንጠቀመው ሙቭመንት ነው የሚሆነው። እዚህ ውስጥ የተለያዩ ቴምፕሌቶች አሉ። ከነዚህ ውስጥ አንዱ መርጠን እናስገባለን። ለምሳሌ ኢን አኒሜሽኑን ይሄን ከተጠቀምኩ ቪዲዮ ልክ ሲጀምር በዚህ መልኩ ይጀምራል ማለት ነው። አውት ላይ ደግሞ ቪዲዮ ሲያልቅ የምንጠቀመው ነው የሚሆነው። እንደምታዩት እንደ ትራንዚሽን የኛውም ሰከንዶች አሉት። ከታች እንዲፈጥና እንዲቀዘቀዝ ምናረግበት ከታች መቆጣጠሪያ አለው። ኮምቦ ደግሞ ከኢንና አውትን አንድ ላይ ያያዘ ነው። ሲገባና ሲወጣ ማለት ነው። ቪዲዮ ሲገባና ሲወጣ አንድ አይነት ነው የሚሆነው። በተመሳሳይ ሙቭመንት ነው ማለት ነው ቪዲዮ የሚጀምረውና የሚያልቀው። እነዚህን ቼክ ማድረግ ትችላላችሁ። ሌላኛው ስታይል ነው። እንግዲህ ስታይል ብዙ የቲክቶክ ቪዲዮዎች ላይ ሲጠቀሙት አያለሁ። የተለያዩ ቴምፕሌቶች አሉ እዚህ ላይ እንደምታዩት። እነዚህ የምንጠቀመው እንግዲህ ፎቶዎች ላይ ምናምን ፎቶ ዝም ብሎ ቀጥ ብሎ የቆመ አይነት ፎቶ እንዲሆን ማንፈልግ ከሆነ የተለያዩ ስታይሎችን ከዚህ ውስጥ መርጠን መጠቀም እንችላለን። ዲሌት ደግሞ እንግዲህ ቀደም እንደነገርኳችሁ ትሪም አርገን ዲሌት ማድረግ እንችላለን። እንዲሁም ሙሉ ቪዲዮን ዲሌት የሚለውን ስጫነው ቪዲዮ ይጠፋል ማለት ነው።
ቪዲዮ የጠፋ ብላችሁ ደግሞ እንዳታስቡ እንደምትተውት ቀደም ለነገርኳችሁ አንዶ በተንም በመጫን ቪዲዮ መመለስ እንችላለን ኤዲት ውስጥ እንግዲህ እጅግ በጣም ብዙ አማራጮች ናሉት ግማሾቹን እንመለስባቸዋለሁ ከዛ በፊት ግን ስለ አውዲዮ ትንሽ ልነግራችሁ ፈልጋለሁ አውዲዮ በጣም ወሳኝ ነው ቪዲዮአችን ላይ በጣም ትልቅ ተጽዕኖ ያለው ነገር ነው አውዲዮ እንደምትተውት አውዲዮ ስንገባ ብዙ አማራጮች አሉት ሳውንድስ ኮፒራይት ኢፌክት እና ኤክስትራክተር እንዲሁም ሪከርድ የሚል አለ ሳውንድ የሚለው እንግዲህ ስልካችን ላይ ወይም ካፕከትን ከቲክቶካችን ጋር ካገናኘ እዛ ላይ እንግዲህ ፌቨራይት ላይ ያስቀምጥናቸው ሳውንዶች ካሉ በመተውት መልኩ ያስቀምጥልናል አኔ ቲክቶኬን ከካፕከት ጋር ስላገናኘሁት እንደምትተውት ፌቨራይት ላይ ያስቀምጥኳቸው የተለያዩ ድምጾች አሉ ይሄን ካልፈለግን ደግሞ ስልካችን ላይ ያሉ የተለያዩ ድምጾችን መጠቀም እንችላለን እንደምትተውት ኤክስትራክተር እና ፍሮም ዲቫይስ የሚል አለ ፍሮም ዲቫይስ የሚለውን ስንጫን ስልካችን ላይ ያሉ የተለያዩ ሙዚቃዎችን ያመጣልናል ኤክስትራክተር ደግሞ ከቪዲዮዎች ላይ ሳውንዶችን የምንወስድበት መንገድ ሲሆን ለምሳሌ አክል ኤክስትራክት ሳውንድ ፍሮም ቪዲዮ ብዬ ከአንዱ ቪዲዮ ላይ ድምጽ መውሰድ ይችላል ማለት ነው አሁን ቲክቶክ ላይ አንድ የተመቸኝ ቪዲዮ ካለ ድምጹን ለብቻ አውጥቼ መጠቀም ይችላል ለምሳሌ ይሄን ቪዲዮ ባስገባ ድምጹን ብቻውን ያወጣልኛል ማለት ነው በመተውት ማለት አንገዲ እንደምትተውት ከቪዲዮ ላይ ድምጹን አውጥቶልኛል እንዲሁም የተለያዩ ካፕከት ያዘጋጃቸው ሳውንዶች አሉ እንደምትተውት በካታጎሪ አስቀምጣቸዋል ከዛ ውስጥ ገብታችሁ መምረጥ ትችላላችሁ ሌላው ደግሞ የተጠቀምነው ሳውንድ ከኮፒራይት ነጻ መሆኑን የምናረጋግጥበት አንድ ኮፒራይት የሚል አማራጭ አለ እሱን ስንጫን እንግዲህ ድምጹ ኮፒራይት አለው ወይም የለውም የሚለውን ይመርጥልናል ሌላው ደግሞ ሳውንድ ኢፌክት ነው እንግዲህ ሳውንድ ኢፌክት የተለያዩ ኢሞሽኖችን ወይም ኤክስፕሬሽኖችን መንገልጽበት ሲሆን እዚ ላይም የተለያዩ ቴምፕሌቶች አሉ ካፕከት ራሱ ያዘጋጀልን የሳውንድ ኢፌክቶች አሉ ማለት ነው ኤክስትራክት ደግሞ ቀደም እንዳሳያችሁ ከቪዲዮ ላይ ድምጾችን የምናወጣበት መንገድ ነው ሌላው ደግሞ ሪከርድ ነው ሪከርድ ደግሞ እዚው ቪዲዮ የተንቀሳቀሰ ድምጻችንን ሪከርድ አድርገን ማስገባት የምንችልበት ዘዴ ነው በመተውት መልኩ እንግዲህ ድምጻችንን ሪከርድ አድርገን ማስገባት እንችላለን እኔ አሁን ድምጼ ሪከርድ ያረኩ ነው ነገር ግን ቪዲዮ እየተንቀሳቀሰ ነው ማለት ነው በመተውት መልኩ እንግዲህ የረሳችሁት ድምጽ ካለ እዚሁ ላይ ሪከርድ ማድረግ ትችላላችሁ ከሳውንድ ውስጥ ሳንወጣ ለምሳሌ አሁን ይሄ ቪዲዮ አንድ ባክግራውንድ ሳውንድ አስገብተን እንመልከት ለምሳሌ ከቭሎግ ውስጥ አንድ ዘፈን አስገብቼ እንመልከት ደስ የሚለው ነገር ቲክቶክ ላይ ቫይራል የሆኑ ድምጾችን እዚ ላይ በቀላሉ ማግኘት ትችላላችሁ ቪዲዮውን ልዩነት አለው ከቀድሙ ጋር ምክንያቱም ሳውንድ ቪዲዮአችን ላይ እጅግ በጣም ትልቅ ተጽዕኖ ስላለው ሳውንድ ግዴታ መጠቀም አለብን ይሄን ሳውንድ እንዴት ነው እንቆጣጣረው ካላችሁ ደግሞ እንደምትተውት ከታች ሳውንዱ ገብቷል ዌቭን በመጫን ብዙ አይነት አማራጮች አሉ ከመጀመሪያው ስነሳ ቀደም እንደነገርኳችሁ ስፕሊት ነው ወይም ካት ማረግ ነው አሁን ኤም ፓርት ማልፈልው ከሆነ ካት አረገውና አጠፋዋለሁ እዛም ኤን ወደ መጀመሪያ ማምጣት ስፈልግ በረምብ በመጫን ጎትተዋለሁ እንዴ ፌድ የሚለው ደግሞ ድምጹ ሲጀምርና ሲያልቅ ያለው ለምሳሌ አሁን ይሄ ድምጽ ሲያልቅ ፌዱን ሲጨምርለት አሁን ፌዱን 2 ሰከንድ ካረኩት ቪዲዮ ሊያልቅ ሲል 2 ሰከንድ ሲቀረው ያጠፋል ማለት ነው ድምጹን ቀስ ይያረገ ነው የሚያጠፋው ዝም ብሎ ከት ከመያረገው ቪዲዮ ድምጹ ቀስ ብሎ ነው የሚጠፋው በመተውት መልኩ አይቹታ እጅግ በጣም ልዩነት አለው ፌድ ኢን ካረግ ነው ደግሞ ድምጹ ልክ ሲጀምር ቀስ ብሎ እንዲጀምር ከፈለገን በመተውት መልኩ ሰከንዶቹን በዚህ መልኩ አስተካክለን በጣም ሲኒማቲክ የሆነ ቪዲዮ ነው የሚሆነው በዚህ መልኩ ኤዲት መናረክ ከሆነ ሌላኛው ደግሞ ቮሊዩም ነው ቮሊዩም እንግዲህ ሁላችሁም ለምታውቁት ድምጽ ማለት ነው ካፕከት ላይ እስከ 1000 ያለው 1000 ሲሆን በጣም ይጫዋል ድምጹን መቀነስ ስንፈልግ ደግሞ በዚህ መልኩ እንቀንሷለን ለምሳሌ አሁን ከላይ ያለው ቪዲዮ እያወራ ምናምን ከሆነ አኩል እንዳይደብን ቪዲዮን የሳውንዱን ድምጽ መቀነስ አለብን በዚህ መልኩ ድምጹን እንቀንሷለን ሌላኛው ደግሞ ሳውንድ ላይ የተለያዩ የቮይስ ኢፌክቶች አሉ እንግዲህ እነዚህን የቮይስ ኢፌክቶች እንጠቀመው ምናወራ ከሆነ ነው እንዲ ሙዚቃ ላይ ሳይሆን
አሁን እኔ ያወራ ያለሁትን ድምጽ መቀየር ከፈለግን እዚ ቮይስ ኢፌክት ላይ በመግባት ነው መንቀየረው የተለያዩ አማራጮች አሉ ቤዚክ ፈኒ እንዲሁም የሮቦት አይነት ማረክ ከፈለግን አሚዘፍን አነሶ ማረክ ከፈለግን እዚ ላይ ነው የምናረገው እነዚህን እንግዲህ ገብታችሁ መሞከር ትችላላችሁ ሌላ አንድ ሳልነግራችሁ ማለፍ ማልፈልገው ነገር ደግሞ ሬዲዩስ ኖይዝ የሚለው አማራጭ ነው እንግዲህ ይሄ ምንድነው የሚያደርገው ካላችሁ ለምሳሌ ድምጻችን እኛ ያወራን የተለያየ ነገሮች ከጎናችን የሚረብሹን አይነት ነገር ከሆነ እሱን የባክግራውንድ ኖይዝ እናጠፋበት ነው ሬዲዩስ ኖይዝ አራሱ አውቶማቲካሊ ከባቢያችን ላይ ያለውን የሚረብሽ ድምጽ በዚህ መልኩ ያጠፋልናል ማለት ነው ሬዲዩስ ኖይዝ የሚለውን ስንጫን ኮፒ ደግሞ ይሄን ድምጽ ቀጣይ መጠቀም ስንፈልግ ኮፒ በማድረግ እንደምታዩት እንግዲህ ድምጹ ቀጥሎም እንዲሰማ እናረጋለን ኮፒ የሚለው አማራጭ በመጠቀም በመቀጠል ደግሞ ወደ ቴክስት እናመራለን ቴክስትን እንግዲህ ቴክስትም የተለያዩ አማራጮች አሉት አር ቴክስት ስቲከር አውቶ ካፕሽን ቴክስት ቴምፕሌት አውቶ ላይሪክስ እና ድሮ የሚሉ አማራጮች አሉት እንግዲህ እነዚህን አንድ ባንድ ለመንገር ሞክራለሁ አር ቴክስት እንግዲህ የፈለግነውን ቴክስት የምንጽፍበት አማራጭ ሲሆን እሱም የተለያዩ አማራጮች አሉ ለምሳሌ የቻናሌን ስም ጽፌ ላሳያችሁ በዚህ መልኩ ከጻፍኩት በኋላ የተለያዩ ስታይሎችን መጠቀም ይችላልው እጅግ በጣም ቀላል ነው እንግዲህ እንደምታዩት ለምሳሌ እኔ ቢጫ በጥቁር ስለሞድ ይሄን ስታይል መረጥኩ ይሄን አልፈልግም ራሴ ሰራለሁ ካላችሁ ደግሞ ነን ብላችሁት እዚህ ጋር ራሳችሁ ማስተካከል ትችላላችሁ በቅድሚያ የቴክስቱን ከለር በመተውስ መልኩ ተቀይሩታላችሁ ከዛም ስትሮክ የሚለውን በመጫን በዚህ መልኩ የምትፈልጉትን ከለር ስትሮክ ማስገባት ትችላላችሁ ግሎም በዚህ መልኩ ማረግ ትችላላችሁ የግሎንም ከለር ከታች እንደምታዩት ማስተካከል ትችላላችሁ ሌላው ደግሞ ቴክስታችሁ ላይ ባክግራውንድ እንዲኖር ከፈለጋችሁም በዚህ መልኩ ማረግ ትችላላችሁ ካልፈለጋችሁ እንደምትዩት ኤክስ የኤክስ ምልክቷን በመጫን ማጥፋት ትችላላችሁ የባክግራውንዱንም ኦፓሲቲ እዚህ ጋር መቆጣጠር ትችላላችሁ እንደምትዩት ካለሩንም እዚህ ጋር መቀየር ትችላላችሁ ሌላ ደግሞ ቴክስቱ ሻዶ እንዲኖረው ከፈለጋችሁም የሻዶን ካለር መምረጥ ትችላላችሁ እዚህ ጋር እንዲሁም የሻዶን አንግል ዲስታንስ ብለር እና ኦፓሲቲውንም እዚህ ጋር መቆጣጠር ትችላላችሁ እንደምታዩት እጅግ በጣም ብዙ አማራጭ ነው ያለው ቦልድ ኢታሊክ አንደር ኬዝ አንደርላይን ኬዝ የቴክስቱንም ስፔስ እንደምታዩት በዚህ መልኩ መቆጣጠር ትችላላችሁ እንዲሁም የቴክስቱን ካራክተሮች በዚህ መልኩ ማራራቅና ማቀራረብ ትችላላችሁ ቴክስቱም ከርቭ እንዲሆን ከፈለጋችሁ እንግዲህ እዚህ ጋር ነው የምትቆጣጠሩት እንዲሁም የተለያዩ ኢፌክቶችን መጠቀም ትችላላችሁ ሌላው ደግሞ ቴክስቱ ሲገባና ሲወጣ ወይም ኢን እና አውት እዚህ ጋር ነው የምናስተካክለው እጅግ በጣም ብዙ አኒሜሽኖች አሉ ከዚህ ውስጥ መርጣችሁ አንዱን ማስገባት ትችላላችሁ ኢን እንግዲህ በቅድሚያ እንደነገርኳችሁ ቴክስቱ ሲገባ ያለው ኢፌክት ሲሆን አውት ደግሞ ቴክስቱ ሲወጣ ወይም ቴክስቱ ሲያልቅ የሚያመጣው ኢፌክት ነው እንደምታዩት የሱንም ሰከንድ እዚህ ጋር መቆጣጠር እንችላለን ሉፕ የሚለው አማራጭ ደግሞ ሙሉ ቴክስቱ እስከሚያልቅ ድረስ አንድ አይነት ተመሳሳይነት ያለው ኢፌክት እንዲፈጠር ከፈለግን እዚህ ጋር ነው የምንጠቀመው ለምሳሌ እንደምታዩት ቴክስቱ ተጀምሮ እስከሚያልቅ አንድ አይነት ኢፌክት ነው የሚኖረው ከታች ደግሞ ስፒድ ማስተካከል ትችላላችሁ እንዲፈጥን ወይም እንዲዘገይ ማድረግ እንችላለን እኔ ይሄን አልፈልግም የተዘጋጀ ነገር ነው ማስተካከል የምፈልገው ምትሉ ከሆነ ደግሞ ቴክስት ቴምፕሌት የሚለው ውስጥ ስንገባ ካፕካት ራሱ ያዘጋጀልን ቴምፕሌቶች አሉ
እነሱም በመምረጥ እንግዲህ የምንፈልገውን ቴክስት እዛ ላይ መጻፍ እንችላለን። የዚህ መጥፎ ጎኑ ምንድነው ካልን አማርኛ ቴምፕሌቶች የሉም። ምክንያቱም እነዚህ በእንግሊዘኛ የተዘጋጁ ስለሆነ አማርኛ ቴክስቶችን እነዚህ ቴምፕሌቶች ላይ ማስገባት አንችልም። ነገር ግን ዩቲዩበሮች ከሆናችሁ እዚህ ጋር እጅግ በጣም ብዙ አይነት ቴምፕሌቶች ስላሉ እነሱን ብትጠቀሙ መርጥላችኋለሁ። እንደምታዩት የላይክ ሼር ሰብስክራይብ አንዱ ሜቲክቶክ ዩዘር ኔማችሁ ምታስገቡበት የተለያዩ ቴምፕሌቶች አሉ። ዶክመንተሪ እና ምትሰሩ ከሆነ ደግሞ የታይትል ቴምፕሌቶችም እዚህ ላይ ይገኛሉ። ለቭሎግ ለዊንተር እጅግ በጣም ብዙ አይነት የቴምፕሌት አይነቶች ናሉ። ለዜና ቻናልም እንግዲህ እዚህ ላይ የተዘጋጀ ቴምፕሌት አለ። ቴምፕሌቱ እንዴት ነው የምትጠቀመው ካላችሁ አንድ ቴምፕሌት አስገብቼ አሳያችኋለሁ። እንግዲህ በመተያየት መልኩ ቴምፕሌቱን ዳውንሎድ ካረጋግልን በኋላ ይሄንን ቴምፕሌት ማስተካከል ስንፈልግ ቴምፕሌቱ ላይ በመጫን ራሱ ያመጣልናል ማለት ነው። ከዛም ቴክስቱን እናጠፋዋለን። ከዛ ወደ ራሳችን ቴክስትን ቀይረዋለን። ሳይዙን መቀነስ ስንፈልግም እንደምታዩት በዚህ መልኩ መቀነስ እንችላለን። ቦታውንም ማስተካከል እንችላለን። ማኑዋሊ ከምናስገባው ይልቅ ይሄኛው እጅግ በጣም ብዙ ነገር ይቆጥብልናል። በዚህ መልኩ እንግዲህ እጅግ በጣም ብዙ ቴምፕሌቶችን መጠቀም ትችላላችሁ። ሌላው አውቶ ላይሪክስ እና አውቶ ካፕሽን ነው። እንግዲህ እነዚህ ለዘፈንና እንዲሁም የእንግሊዘኛ ንግግር ወይም የተለያዩ ቋንቋዎች ንግግር ካለው ከታች ሰብታይትል እንዲጽፍልን የምናረግበት መንገድ ነው። በሚያሳዝን መልኩ እንግዲህ አማርኛ እዚህ ውስጥ ስለሌለ እዚህ ጋር ላሳያችሁ አልፈልግም። ነገር ግን የሙዚክ ላይሪክስ የእንግሊዘኛ ሙዚክ ላይሪክስ እና እንግሊዘኛ ዩቲዩብ ቻናል መስሩ ካላችሁ ኮሜንት ላይ አስቀምጡልኝ፣ ለብቻ ቲዩቶሪያል ሰራላችኋለሁ። ድሮ የሚለው ደግሞ በጣታችን መጻፍ ከፈለገን ድሮ የሚለውን አማራጭ መርጠን እንደምታዩት ካለሮቹን በዚህ መልኩ ካስተካከልን በኋላ መጻፍ የምንችልበት መንገድ ነው። ይሄ ብዙ ማይጠቅመንም። ሌላው ደግሞ ስቲከር ነው። ስቲከር ውስጥ እንግዲህ የተለያዩ የፈኒ ሞመንቶችን መግለጽ ከፈለገን እንዲሁም የተለያዩ ሪአክሽኖችን መግለጽ ከፈለገን እዚህ ላይ የተለያዩ ስቲከሮች አሉ። ከነዚህ ውስጥ መርጠን አንዱን በማስገባት መጠቀም እንችላለን። የተለያዩ ኢሞጂዎችን ማስገባት እንችላለን ቪዲዮአችን ላይ። ቴክስት እንግዲህ ባጭሩ ይሄን ይመስላል ማለት ነው። ምንም የቀረን ነገር የለም ስለ ቴክስት። ቀጣይ እንግዲህ ወደ ሬሾ እናመራለን። ሬሾ ማለት እንግዲህ የተለያዩ ሶሻል ሚዲያዎች የተለያዩ ሪዞሉሽኖች አሏቸው። ለምሳሌ ቲክቶክ 9:16 ነው። ኢንስታግራም ላይ እንጠቀም ከሆነ ደግሞ 1:1 ነው። እንዲሁም ዩቲዩብ ከሆነ 16:9። ቪዲዮን ፖስት የምናረግበት ፕላትፎርም ይወሰናል። እኔ አሁን የሰራሁት ለዩቲዩብ ስለሆነ 16:9 ነው። እናንተ ደግሞ ለቲክቶክ ከሆነ 9:16 ትመርጣላችሁ ማለት ነው። ፊልተርና አጀስመንት ደግሞ ቪዲዮአችንን ከለሩን መቀየር ከፈለግን እነዚህን አማራጮች በመጠቀም ነው መንቀያየረው። ፊልተር ውስጥ ራሱ ካፕከት ያዘጋጀልን የተለያዩ ፊልተሮች አሉ። አጀስት ደግሞ ራሳችን ቪዲዮን ያያየን ማስተካከል ከፈለግን ምናስተካክልበት መንገድ ነው። ለምሳሌ አሁን ይሄን ቪዲዮ ከለሩን ሰራ ተመልከቱኝ። እንግዲህ እንደየ ቪዲዮ ስለሚለያይ ቪዲዮን ራሳችሁ እዛ ላይ ለውጥ ስለማያመጣ እያያያችሁ ነው የምትሰሩት። ብራይትነስ ካነሰው ብራይትነስ በመጨመር እንዲሁም ኮንትራስት ካነሰውም ኮንትራስት በመጨመር ብቻ እዛው ላይ በማንቀሳቀስ ቪዲዮአችን ላይ የሚያመጣው ለውጥ በማየት ካለሩን መስራት እንችላለን። ይህን ካልፈለጋችሁ ደግሞ ካፕከት ያዘጋጀልን ፊልተሮች ስላሉ ከነዚህ ውስጥ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ። በዚህ መልኩ እኔ ግን የምመርጥላችሁ ራሳችሁ አጀስት ብታረጉት ነው። ሌላው የቀረን ኢፌክት ነው። ኢፌክት ደግሞ ቲክቶከሮች ከሆናችሁ በተለይ እጅግ በጣም ነው የሚጠቅማችሁ። ቦዲና የቪዲዮ ኢፌክት አለው እንዲሁም የፎቶ ኢፌክት አለው። የቪዲዮ ኢፌክት ሙሉ ቪዲዮ ላይ ምንፈልገውን ኢፌክት የምናስገባበት ሲሆን፣ ቦዲ ኢፌክት ደግሞ ሳብጀክቱ ላይ ወይም እዛ ቪዲዮ ላይ ያለው ሰው ላይ
ማስገባት የምንፈልገውን ኢፌክት የምናስገባበት መንገድ ሲሆን እዚህ ጋር ቴምፕሌቶች አሉ። ካፕካት ያዘጋጀው ቴምፕሌቶች ስላሉ ለአጠቃቀም ቀላል ናቸው። ካልፈለጋችሁት ዲሌት ሉታላችሁ እንዲሁም ሪፕሌስ ማድረግ ከፈለጋችሁ ደግሞ ወይም መቀየር ከፈለጋችሁ ሪፕሌስ የሚለውን በመጫን መቀየር ትችላላችሁ። አንዲሁም ኢፌክቱን አጀስት ማድረግ ትችላላችሁ ማለት ነው። ፍጥነቱን ሳይዙን ምናም ከለሩን እዚህ ጋር ማስተካከል ትችላላችሁ። ሌላው ደግሞ ኦቨርሌ ነው። ኦቨርሌ ማለት እንግዲህ ቪዲዮ ላይ ቪዲዮን አስገብተን የምናይበት መንገድ ነው። በተለይ ሪአክሽን ቪዲዮ የምትሰሩ ሰዎች ካላችሁ ኦቨርሌ እጅግ በጣም ነው የሚጠቅማችሁ። ለምሳሌ እዚህ ቪዲዮ ላይ ሪአክት ማድረግ ከፈለጋችሁ ኦቨርሌ የሚለውን በመጫን አድ ኦቨርሌ የሚለውን እናስገባለን። ከዛም የኛ ፊት ያለበትን ምስል እናስገባለን ማለት ነው። ለምሳሌ ይሄን ቪዲዮ ልምረጥ። ከዛም እንደምትውት ቪዲዮ ላይ ቪዲዮን አስገብቻለሁ ማለት ነው። ከዛም ኤዲት የሚለውን በመጫን ክሮፕ እናረጋለን። ፊቴ ብቻ እንዲታይ ከፈለኩ ፊቴም ብቻ አስገባለሁ በዚህ መልኩ ክሮፕ አድርጌ። ከዛም ቦታውን አስተካክ ያስቀምጣለሁ። ለምሳሌ እኔ ያሳያችሁ በቀላሉ በዚህ መልኩ ሪአክሽን ቪዲዮ መስራት ትችላላችሁ ማለት ነው። ኦቨርሌ እንግዲህ ትልቁ ጥቅሙ ይሄኛው ነው። ቪዲዮ ላይ ቪዲዮ ወይም ፎቶ ማስገባት ስንፈልግ ኦቨርሌን እንጠቀማለን። እንግዲህ ጀማሪ ከሆናችሁ እጅግ በጣም ከበቂ በላይ ነው ያሳያችሁ። በጣም ብዙ ነገሮችን አሳያችኋለሁ። የሰራነውን ፕሮጀክት ማየት ከፈለገን እንግዲህ ከላይ እንደምታዩት የኤክስ ምልክት አለች። እሷን በመጫን እስካሁን ኤዲት ያደረግነውን ቪዲዮዎች መመልከት እንችላለን። ሌላው ደግሞ ታይም ላይኑ ላይ እንደምታዩት በግራ በኩል ያለውን ስንጫን ፉል ስክሪን ያደርግናል ቪዲዮአችንን። ኤዲት ያደረግነውን ቪዲዮ እዛው ላይ እያየን ማስተካከል እንችላለን። ፕሪቪው እንደማለት ነው። ሌላው ደግሞ የቀረን ኤክስፖርት እንዴት እንደምናደርግ ነው። እንግዲህ ኤክስፖርት ለማድረግ ከላይ እንደምታዩት 1080 የሚል ምልክት አለ። እንግዲህ ኤክስፖርት ከማድረጋችን በፊት ይሄኛውን ማስተካከል ስላለብን 1080 የሚለውን ስንጫን መጀመሪያ ላይ ያለው ሪዞሉሽን ነው። ሪዞሉሽን ማለት የቪዲዮአችን ኳሊቲ ሲሆን ብዙ ጊዜ እኔ መመክራችሁ በ4K ወይም 2K ኤክስፖርት እንድታደርጉት ነው። ምክንያቱም ከፍተኛ ጥራት ያለው ቪዲዮን ማግኘት ትችላላችሁ። ፍሬም ሬት ደግሞ ለስሙዘር ፕሌባክ ወይም በሚያምር መልኩ ቪዲዮአችን እንዲሄድ የሚያደርግልን ሲሆን እሱንም እንግዲህ ቪዲዮ ሪከርድ ስታደርጉት 25 እና 30 60 የተለያዩ ፍሬም ሬቶች አሉ። አክሽን ሲኖች ምናምን ካሉ 60 ፍሬም ሬትን ብትጠቀሙ ተመራጭ ነው። ኮድ ሬት ወይም ቢት ሬት ደግሞ ራሱ ሪኮመንድ ያደረገን ብንጠቀም ተመራጭ ነው። ከዛም እነዚህን ካስተካከልን በኋላ ኤክስፖርት እናደርጋለን። እንግዲህ ኤክስፖርት ካደረግነው በኋላ ኤዲት ያደረግነውን ቪዲዮ መመልከት እንችላለን ማለት ነው።